በእምነት የተሰጠውን ተሽከርካሪ ይዞ በመሰወር መቶ ሽብር የጠየቀው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል ሳጅን አዳነ ደስታ ተጨማሪውን እንደሚከተለው ያቀርበዋል በላይ ምኩራ ክፍለ ከተማ ፖሊስ መምሪያ የሰሚት አካባቢ ፖሊስ ጣቢያ ልዩ ልዩ ወንጀሎች ምርመራ ቲም ኃላፊ ዋና ሳጅም ዋለን ቦጋላ እንደተናገሩት ተጠርጣሪው ግለሰብ ከግል ተበዳይ የሰሌዳ ቁጥር ኮርሶስ 3777 አዲስ አበባ የሆነ ቪስ መኪና ተውሶ በመውሰድ መቶ ሺ ብር ካልከፈልከኝ አልመለስልህም በማለት ይዞ ይሰወራል የግለ ተበዳይ ለፖሊስ ባመለከቱት መሰረት ተጠርጣሪው ከተሰወረበት ከነ የግዚብቱ በቁጥጥር ስር መዋሉን መርማሪው ተናግረዋል ሰው ጠይቄበት ልምጣ በማለት ተሽከርካሪውን ከተቀበለ በኋላ እንደተቀበለ ይሰወራል ስልክ ያጠፋል ከ ሁለት ቀን በኋላ 100 ሺህ ብር ካላስገባችሁልኝ ንብረቱ አይመለስም በማለት ይገልጽላቸዋል። መተባበያ ታቀርባሉ የኛ ክትትሎችም ክትትል በማድረግ ላይ ያሉ ይግለሰቡ የቀረብር አንድ ሺህ ብር በአካውንታቸው ገባ የቀረብር በአካውንታቸው ካስገቡ በኋላ ቀሪውን ብር በጅ በካሽ ለመስጠት ሲሉ በእኛ ክትትሎች ታይዟል የተያዘ ብር ወደ 5ሳ2ሺህ ብር እና የተለያዩ ሞባይሎች በወንጀል ፍሬ በሆነው በገንዘቡ ሁ ሞባይሎች በጣም ማርት ሞይሎች የተለያዩ እቃዎች የተገዛ ሲሆን ገንዘብ በጥ ገንዘ5200 ብር ተይዞ ምርመራው ሂደት ላይ ነው ያለው ማንኛውም ሰው ንብረቶቹ ለሌላ አካል አሳልፎ ሲሰጥ በህጋዊ መንገድ መሆን አለበት ሲሉ መርማሪ አሳስበዋል ባለቤት ለመኪናቸውን አከራቢተው ላይ። ለሚያከራዩት ሰው ማንነቱን በትክክል ማወቅ ምክንያቱም መታወቂያ ሊያቀርብ ይችላል መታወቂያቸው የተሳሳተ ሊሆን ይችላልእና እና ለማያውቁት ወይ በደንብ ላላጠኑ ሰው ንብረታቸውን አሳልፈው ባይሰጡ መክራለሁ ምክንያቱም የተለያዩ ዶክመንቶች አሉ በፎርጂድ የሚወጡ ይህን ተጠቅመው ነው ህገወጥ ስራ እየሰሩ ያሉትና ንብረታቸውን በትክክል ትክክለኛ ለሆነ ሰው ቢያከራዩት መክራለሁ